ኢትዮጵያዊ እረኛ ምትኩ በላቸው በዓለም ስመጥር የቀደመ ህክምና ባለሙያ ሆነ። ወላጆቹ ካፈሯቸው 9 ልጆች መሃል 8ኛ ልጅ ሆኖ ወደዚህ ዓለም የመጣው ምትኩ ተወልዶ ካደገበት ወንጪ በ12 ዓመቱ ወደ አዲስ አበባ ለትምህርት መጣ። በብዙ ችግር ውስጥ አልፎ ከአንደኛ እስከ ሁለተኛ ደረጃ ትምህርቱን በከፍተኛ ስኬት አጠናቀቀ። ወደ ቤልጅየም ተጉዞ ህክምናም ተማረ። የውስጥ ደዌ ስፔሻሊስትም ሆነ። ከመጠን በላይ በሆነው ውፍረት ሳቢያ ደስታ ለራቃቸው በኦቤስቲ ለሚሰቃዩ ሰዎች መፍትሄ የሚሆን በላፓሮስኮፒ ቀዶ ህክምና የላይኛው ጨጓራ ክፍል ላይ የሚታሰር የቀለበት ማቀቢያ ፈለሰፈ። በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች የዚህ የመፍትሄ ቴክኒክ ተጠቃሚ ሆነዋል። አሁን ፕሮፌሰር ምትኩ በላቸው የ76 ዓመት የእድሜ ባለጸጋ ሆነዋል። በፈረንሳይኛ ቋንቋ ጽፈው ለንባብ ያበቁትን መሳጭ ህይወት ታሪካቸው እረኛው ሐኪም በሚል ርዕስ በአማርኛ ቋንቋ ተተርጉሞ ለህትመት በቅቷል። በቅርብ ቀን እረኛው ሐኪም መጽሐፍ ከፈረንሳይኛ ወደ አማርኛ ተተርጉሞ ለህትመት እንዲበቃ ስፖንሰር ያደረገው አዋሽ ወይን ጠጅ ኩባንያ በአዲስ አበባ በቀድሞ ምስራቅ አጠቃላይ ትምህርት ቤት ፊት ለፊት በሚገኘው በሉፍ ሆቴል ውስጥ ጸሐፊው በአካል በተገኙበት የመጽሐፉን ምርቃትና በመጽሐፉ ላይ ውይይት ያዘጋጃል። በምርቃት ስነ ስርዓቱ ላይ ለመታደም የምትፈልጉ እለትና ሰዓቱን በቅርቡ ስለምናሳውቅ የፌስቡክ ገጻችንን ተከታተሉ።